ጤና ይስጥልን ተመልካቾቻችን እንደምን አላችሁ? አሚና ዳባራጋው ነኝ። ወቅታዊ ዝግጅት ልጀነላችሁ ቀርበናል። በዛሬ ወቅታዊ ዝግጅታችን እንደምታውቁት እንግዲህ የህወሓት በ1983 ዓመተ ምህረት የሀገረ መንግስቱን እንዲመራ እድል ካገኘ በኋላ ከአንድ አመት በኋላ በ1984 ማለት ነው የክልሎች አከላለልን አካሂዶ ነበር። በዚህም መሰረት እንግዲህ የአማራ ክልል በዚህም በዚያም የተለያዩ ለመሬቶቹ እየተቆረሱ እንደተወሰዱበት ሁላችንም የምናውቀው ነገር ነው። ለዛሬ ትኩረታችንን የምናደርገው ከነዚህ በጉልበት ከተወሰዱ ለመሬቶች መካከል በወልቃይት ላይ ትኩረታችንን አድርገን እንዴት ተነጠቀ? አሁን ያለው ነባራዊ ሁኔታስ ምን ይመስላል? ቀጣይ የአማራው ሁነኛ የማንነት ማጠንጠኛ የሆነው ወልቃይት እጣ ፈንታው ምን ሊሆን ይችላል በሚልት ጉዳይ እየተወያየን ቆይታ እናደርጋለን። ከኔ ጋራ አንድ እንግዳ አሉ። እንግዳችን እንግዲህ የቀድሞው ነባር የኢህዴን ታጋይና ዳገት ያበረታው የአማራው ፍኖት የተሰኘው መጻፍም ደራሲ ናቸው። አቶ ቹቹ አለባቸው ይባላሉ። አቶ ቹቹ ወደ ስቱዲዮአችን ስለመጡ እናመሰግናለን። ቴንክ ዩ። እሺ፣ ጥሩ። የጥያቄያችን መጀመሪያ የምናደርገው ወልቃይት ከየት እስከ የት ያለው ቦታ ነው? ወልቃይት ማን ነው የሚለውን ባጭር እንደ መግቢያ። እንግዲህ ወልቃይት ስንል ባጭሩ ለብዙ ሰው ግልጽ እንዲሆንለት በአሁኑ ጊዜ ወልቃይት እያልን የምናነሳው ከጸገዴ የሚባለውን ወረዳ ጨምሮ ነው። የወልቃይት ጸገዴ ማንነት እየተባለ የሚነሳው እና ባጭሩ ወልቃይት ማን ነው የሚለውን ለመመለስ ተከዜ መለስ ማለት ነው። ባጭሩ ተከዜ ከኤርትራ ጋር ያዋስናል። ተከዜ ከትግራይ ጋር ያዋስናል። እዚህ መለስ ያለው ነው ወልቃይት ጸገዴ እየተባለ የሚነሳው። ወልቃይት ጸገዴ እያልን አሁን የማንነት ጥያቄ ያነሳንበት ወልቃይት ራሱን ሁመራን ጨምሮ ማለት ነው ከጠገዴ ተለይቶ የተወሰደውን ጸገዴ የሚባለውን ወረዳ፣ ከጠለምት ተገንጥሎ የተወሰደውን ጸለምት የሚባለውን ወረዳ፣ ከዚያ በኋላ የወሰዷቸውን ወረዳዎች አንድ ሁለት ሶስት እያረጉ ሸናሽነው ጨማምረውባቸዋል። በአጠቃላይ ግን ወልቃይት ጸገዴ ሲባል ተከዜ መለስ ያለውን የድሮውን ወልቃይት ጠለምት እና ጠገዴ አሁን ጸገዴ ያሉትን ጨምሮ የሚያካት ለሰው ባጭሩ እንዲረዳው ይሄ ማለት ነው። ወልቃይት ጸገዴ ማለት ወልቃይት ጸገዴ እያልን የምናነሳው ተከዜ ምላሽ ያለውን ቦታ በሙሉ ነው። በዚህ ውስጥ በርካታ ቦታዎች አሉ፣ ግን እያንዳንዳቸውን ከመግለጽ ተከዜ ወዲህ ያሉ ቦታዎች ብለን ብናስቀምጠው ባጭሩ ለሰው የሚገባ ይመስለኛል። ስለዚህ ባጭሩ ከተከዜ መለስ በሚለውን ይዘዋለ ማለት ነው። ተከዜ መለስ ስንል ከኤርትራ ጋርና ከትግራይ ጋር የሚያዋስነውን ቦታ ማለታችን ነው። ጥሩ። እንግዲህ ወልቃይት በታሪኩ አማራ ነው ሲባል አማራም ደግሞ የማይገባውን አይጠይቅምና ወልቃይት የአማራ ስለመሆኑ ማስረጃዎች ምንድን ናቸው? ወልቃይት የአማራ ነው የሚለውን ማስረጃ ለማቅረብ ብዙ ነገር አለ፣ በጣም ብዙ ነገር አለ። ከጊዜ አንጻር እንደ ብዙም ከምንተነትን ያቻሜለ ታምሩ መጽሐፍ ማየት ብቻ ይበቃል ብዬ አስባለሁ። እሱ በእያንዳንዱ ነገስታት ዘመን፣ በእያንዳንዱ የአስተዳደር ዘመን የነበሩትን ማስረጃዎች በሰነድ አስደግፎ አቅርቧቸዋል። እኔ ግን ለወልቃይት ጥያቄ መሰረታዊ ጉዳይ የማስረጃ ችግር ነው የሚል እምነት የለኝም። የመረጃ ችግርም አይደለም፣ ከበቂ በላይ አለ። ጥያቄው ያን ቦታ ለመመለስ ፍቃደኛ የመሆንና ያለመሆን ጉዳይ ነው። ስለዚህ በማስረጃም ቢባል ችግር የለም፣ ጥያቄው ግን እሱ አይደለም። የሚቀርቡት ማስረጃዎችም ይካዳሉ ብዬ አልገምትም። ሰነዶች ናቸው፣ እውነታዎች ናቸው። ስለዚህ ሰነድ ከተፈለገም ማስረጃ ከተፈለገም ከበቂው በላይ አለ፣ ግን ጥያቄው የማስረጃ ወይም የሰነድ ጥያቄ አይደለም። የፍቃደኛ የመሆንና ያለመሆን ጉዳይ ነው። ወልቃይት እንደዚህ የሚያስቸግረውና የማስረጃ ችግር አለም ችግራችን ያለው የሚለውም የፈለገ ሰው ደግሞ እኒያን ሰነዶች ያገላብጥ የበለጠ ሊረዳው ይችላል። ትልቁ ጉዳይ ግን የማስረጃ ነው ብዬ ስለማልወስደው የተለያዩ መረጃዎች እና ማስረጃዎች አሉ። እንደው ሩቅም ሄደን መፈለግ አይጠበቅብንም። የአባቶችን መታወቂያ፣ የትምህርት ቤት የተማሩባቸው ካርዶችን ብናይ አሁንም ድረስ ኪሳቸው ላይ የሚገኙና ለጠየቃቸው አካል ሁሉ ከማህደራቸው መዘው ማሳየት የሚችሉ ነውና ካርታዎችም አሉ። እነዚህ መረጃዎች ስላሉ የመረጃ ችግር አይደለም የሚለውን ነገር ነው የነገሩኝ አቶ ቹቹ። እንግዲህ ወልቃይት ወደ ትግራይ የተካለለበት ሂደት ምንድን ነው? ምን ይመስል ነበር ያኔ በወቅቱ ያለው? እንግዲህ በወቅቱም እርስዎ ስለነበሩ ይህን መረጃ ይስጡን እስኪ። እሱ ላይ ዝርዝር ላይ እዚህ መጽሐፈ ላይም ጽፌ ያለው በጣም ታሪኩ ረዥም ነው፣ ግን ባጭሩ ሰው እንዲረዳው የሚያስፈልገው ወልቃይት የተካለለው በ84 አይደለም። ወደ ትግራይ የተካለለው ህወሓት ሀ ብሎ ትግል ሲጀምር ማኒፌስቶ ላይ በምዕራብ ደንበሩ እስከየት እንደሆነ አስምሮታል።
በደቡብ ስከይት እንደሆነ አስመረታል። የበራያ አካባቢ አሁን ዝግብ ያለው አለዋ ነው የሚለው አለዋ የሚባል አካባቢ ገና መንግስት ሳይሆን ማለት ገና መንግስት ሳይሆን ትግሉ ሲጀምር ማለት ነው። ስለዚህ በዚህ በምዕራብ በኩል ወልቃይት ነው የሚለው ደንበሬ በሂደት የጨመረውና ሳያስበው ያገኘው ጸገዴ የሚባለው ወረዳ ነው። ጸገዴ የሚባለው በማኒፌስቶ የለም። በሂደት ወልቃይትን ካያዘ በኋላ የተከተለ ሲሄድ ለመሬት መሆኑን ሳይ ጸገዴን እንዲሁም ደግሞ ለወልቃይት መከላከያ እንደሚሆን ምሽግ እንደሚሆን ሲያስብ የጨመረው ቦታ ነው። ስለዚህ የወልቃይት የነራያ ምናምን ክልላ 84 እናዚያ በኋላ ፎርማል የማድረግ ጉዳይ እንጂ ክልላው ያለቀው ከህወሓት መመስረት ጀምሮ ነው። እዛ በኋላ ያለው የማላመድ ፎርማል የማድረግ ጉዳይ ነው። ያም ሆኖ አስታውሳለሁ 84 ክልላዎች ሲካለሉ ጎንደር ላይ አንድ ትልቅ መድረክ ነበረ። ክልላው ላይ ግንዛቤ ለመፍጠር ውይይት ነበረ። ለካድሬዎቹ የሚሰጥ አጭር ስልጠና ነገር ነበር። እንግዲህ ያኔ የተሰባሰብነው ካድሬዎች በዋነኝነት ከሶስት ግንባር የመጣን ነበር። አንዱ ከሰሜን ያሁን መሬቶቹ እየተነጠቁ የሄዱበት አካባቢ ጸለምት ጸገዴ የምንለው፣ እኔ ያለሁበት ደግሞ ከበለሳ የመጣ ግንባር ነበር፣ ካድሬ ነው። ሌላው ደግሞ ከደቡብ ጎንደር የመጣ ነበር። እና ክልላው አጀንዳው ሲነሳ ብዙዎቻችን አናውቀውም። አካባቢ የወልቃይት ጸገዴ ምን አይነት መሬት ነው ምንድን ነው የሚባል ነገር ብዙ እንትኑ የለንም። እና ምርር ብለው ያነሱ ነበር። በዚህ አካባቢ የመጡ ልጆች ወደ ሰሜን እናደራው እነወርቁ፣ አሁን እስራኤል ያለ መሳፍንት የሚባል ልጅ አለ፣ ምርር ብለው ያነሳሉ። እኛ ብዙ አይገባንም። ቢገባህም ያኔ ኢህዴኖች ነን እኛ። ወልቃይት የጸለምት አብዛኛው ከህወሓት ጋር የታገለ ነው። ስለዚህ ኢህዴንነታችንም ተጭኖ የግንዛቤውም ችግር ኑሮ እኒያ ልጆች ጫጫሁ ብዙ የሚቀበላቸው ወይም የሚሰማው ነገር አልነበረም። እነሱ ግን የሚያውቁት ነገር ስለነበር ከባቢውንም ስለሚያውቁት በደንብ ይታገሉ ነበር። ዞሮ ዞሮ ጫናውም ግንዛቤ ቢኖር ለነገሩ ምን ማድረግ አችልም። እኔ የተወሰነ ያለቀ ሲመሰረቱ ጀምረው ሀሳብ የወሰዱበት የእኛው ኢህዴን የምንለው ድርጅትም ለዚህ ብዙ የቆመ ስላልነበር በጉልበት በኃይል ሄደ ነው። ግን ወልቃይት ያሁን ሄደ የምትለው አካባቢ ከ84 በኋላ ፎርማል የማድረግ ጉዳይ እንጂ የሄደው በውሳኔ እዛ በፊት ነው። ገና ህወሓት ሲጀመር ጀምሮ የተወሰደ እንቅስቃሴ ነው። የተወሰነ የሄደን ካድሬዎች ክልላው ላይ ታግለው ነበር፣ አልቻሉም። ሌላውም አላገዛቸውም። አለማገዝ ደግሞ እንዳልኩ ግንዛቤው፣ የደህንነቱ ጫናውም በዛን ወቅት የነበረው ሆና ተደማምሮ እኒህ አካባቢዎች ያው በህወሓት ፍላጎት እንዲሄዱ ሆኗል። እና ከጅምሩ ጀምሮም ተቃውሞ ነበረበት። ያኔ በጎንደሩ መድረክ ላይ ስትታገሉ እነ አደራው ብለዋል፣ ምንድን ነበር የተባላችሁት? ታግለዋል፣ ስለ ታገሉ የደም ዋጋቸው ነው የሚባል ነገር ተነሳና እርስዎም እንደገለጹት፣ ስለዚህ ይህ ክልላ ሳይሆን የደም ዋጋ የመስጠት ሂደት ነው ወይ እንደዚህ ሁንና እንነጋገር እንጂ እንደዚህ ሆኖ ክልላ አይሆንም የሚል ነገር ነበር ያነሳችሁት። ምን ደረሰባችሁ ይህንን ጉዳይ ያነሳችሁትና በልዩነት የወጣችሁ? እንግዲህ ይሄ ክርክር ሲነሳ ስምምነት አልደረስ ሲል በደንብ በዝርዝር ጽፌዋለሁ። እነዚህ በጣም ሬዚስት ያደርጉ የነበሩ ልጆች ረፍት ተብሎ ተበተነ ስብሰባው። እዚያ አንድ ጄኔራል ነበር፣ ኋላ ጄኔራል ሆነ፣ አማራ የሚባል አይ ቲንክ አማራ ይመስለኛል ስሙ፣ እዛ ላይ መጽሐፉ ላይ አለ። እሱም ሌሎችም እየወሰዱ ነው ያንገራገሯቸው። በጣም ይቃወሙ የነበሩት ልጆች አንገራገሯቸው፣ የህይወት ጭምር። እዛ በኋላ እነሱ ከገቡ ተመልሰው ለዘቡ። ለምን እንደለዘቡ እኛ ገብቶናል። መጨረሻም ላይ ነግረውናል፣ በህይወታቸው ላይ ጫና እንደደረሰባቸው፣ እንግርግር እንደተፈጸመባቸው። እና ክርክሩ ላይ የነበረው ምንድን ነው፣ እነዚህ አብዛኛዎቹ ታጋዮች ቅድም እንዳነሳሁልህ ከህወሓት ጋር ነው የታገሉ። እድሜያቸውን አብዛኛው ከህወሓት ጋር ነው የገቡት። እና በወቅቱ መድረኩን ይመሩ የነበሩ ሰዎች እዚያ ላይ ያስቀምጫለሁ። ምንድን ነው እነዚህ አካባቢዎች አንደኛ ታግለዋል፣ እነዚህ ጋር ነው የታገሉ፣ ወደዚያ ቢካለሉ ምንድን ነው ችግሩ የሚል ነገር ተነሳ። አንዱ ልጅ ብድግ ብሎ እንግዲያማ ክልላ ሳይሆን የደም ካሳ ንፈሉንና እንስማማ አለ። እስከዚህ ድረስ ነበር ክርክሩና እምቢባይነቱ የነበረው። ዝሮ ዝሮ ቀድሞ ያለቀ የተወሰነ ጉዳይ ስለነበር እንኳን ያንን ሌሎቹን መላዳን ናቸው። ህወሓት ደግሞ በባህሪው ወስኖ የመጣውን ነገር ወደ ህዝብ ያቀርባል እንጂ የሚቀይረው ነገር የለም ነበረ። ህወሓት የሚያስፈጽመው በራሱ በቀጥታም በኢህዴንም ነው። ኢህዴን አንዱ የኢህአዴግ ግንባር ነው፣ እኛ ደግሞ በኢህዴን ውስጥ ያለው ነው። ስለዚህ የህወሓት አጠቃላይ ፍላጎት የሚፈጸመው በኢህዴን በኩል ነው። አሁን ይህን መድረክ የመሩት ህወሓቶች ቢኖሩም መድረኩን የመሩን የእኛ መሪዎች ነበሩ።
ስለዚህ አንድ በኢህዴን ወረደ የህወሓት የአማራኛ ክንፍ ብዙዎች እንደዚህ አይሉታል የመጽሐፉም ላይ ጻፍኩት ይመስለኛል። ስለዚህ ውሳኔው የህወሓት እንደሆነ ታውቃለህ። በቀጥታ የሚፈጸምልበት ግን በኢህዴን በብአዴን በሌሎቹ ድርጅቶችም እንደዚህ ነው የነበረው። ስለዚህ አቺ ትከራከራለህ ግን መጨረሻ ላይ እየተከራከርክ ምን ሊወሰን እንደሚችልም ታውቃለህ። ፋይናሊ ተይዶ እዛ መልኩ ያለቀው ውሳኔ ነው የነበረው። እንግዲህ አመራሮች የራሳቸውን ትግል አድርጋቸው ነበረ ግን በወቅቱ አሁን የሚጠየቀው ነው ያህል ህዝቡ የወልቃይት ማንነትን አይጠይቅም ነበረ። ምክንያቱ ምንድነው ይላሉ? ብዙ ምክንያቶች አሉ። ወልቃይት ላይ አንዱ ግንዛቤው ነው አልኩህ አይደለም ህዝቡ እኛ ታጋዮች በራሳችን ስለዚህ አካባቢ ጠቀሜታ ስለ አካባቢው ማህበረሰብ ስሜት ግንዛቤው የለንም። የሚያነሱት ልጆችም ተጨፍልቀዋል። ከዚያ ባሻገር በተለይ ወጣቱ ክፍል 40-30 ምናምን አመት ነው ያን አካባቢ ከትግራይ ጋር የዘለቀው። ስለዚህ የመራራቅ በተለይ ከጎንደር ጋር ተራርቆ መቆየቱ የአካባቢው ማህበረሰብ የዚያን አካባቢ ሁኔታ እንዳያውቀው እንዳይረዳው አድርጎታል። እኒህ ጉዳዮች ወጣ አቋም እንዳይያዝ ጠንካራ ትግል እንዳይካሄድ አድርጎታል። እዛም በላይ ግን የህወሓት አፋና አካባቢውን ውጦታል። ትልቁ ነገር ግን የአማራ ህዝብ እንደ ብሔር ሁሉንም ነገር በኢትዮጵያነት መነጽር ያይ ስለነበር እዛ ወልቃይት የሚጠቃው በኢትዮጵያነት እንጂ በአማራነት ሙሉ አያስብም ነበር። እኛ ታጋዮችም የኢህዴኖች ነን እና የወልቃይትን ጉዳይ በሚገባው ልክ መረዳት ተረድተን ያን ያህል ለውጥ እናመጣ ነበር የሌላ ጥያቄ ነው። ግን ሊታገዝ በሚችለው መልኩ እንዳናግዝ ያደረገን ወቅቱ የነበረበት የትግል ስልት ኢትዮጵያዊነት ነው። ህዝቡም ስለ ወልቃይት ያለው ግንዛቤ በጣም ርቋል። ኢቭን ከጎንደር ከቅርቡ እንኳን ከ30ና ከ40 ዓመት በላይ ርቋ ነው የኖረው እና ወጣቱ ስለዚህ አካባቢ ግንዛቤ የለውም። እነዚህ ጉዳዮች ተደማምረው እዛው አካባቢውም ከተወላጆቹም የሚነሳው ትግል ወጣ ገባነት እንዲህ ተደማምረው ወልቃይት በሚገባው ወቅትና በሚገባው ጊዜ የሌላውን የአማራ ህዝብ ድጋፍ እንዳያገኝና ትግሉን እንደዚህ እንዲከብድ እና እንዲያራዝም እንዳደረገው ምክንያቶቹ እዛ መጽሐፉም ላይ አስቀምጫቸዋል። ዳገት ያበረታው የአማራው ፍኖት ከሚለው የእርሶ መጽሐፍ ላይ ማለት ነው። አላ ለምንድን ነው የወልቃይት ጉዳይ እንዲህ የዘገየው እንዲህ መፍትሄ ሳያገኝ ያን ያህል ጊዜ የወሰደው? አንድ 4-5 ምክንያቶች አስቀምጫለሁ። ዝሮ ዝሮ አሁን ባልኩ ተጠቃለው የሚታዩ ጉዳዮች ማለት ነው። ጥሩ። ሌላው በ1986 ዓ.ም በደርግና በህዝቦች ጦርነት ጊዜ ወደ ሱዳን የተሰደዱ ዜጎች ወደ ሀገር ውስጥ ሲመለሱ የትግረኛ ተናጋሪዎች ከወልቃይትም አልፎ ከሆመራም አልፎ በጊዜው እርሶ ወደሚያስተዳድሩት በአብደራፊ እንዲሰፍሩ የተደረገበትም ነገር አለ። እሱን እንዴት ያስታውሱታል? የእርሶስ ሚና ምንድን ነበር እዚያ ላይ? አሁን አስቸጋሪው ነገር መበላሸት የጀመረው እዛ ላይ ነው። እዛ አካባቢ ለተፈጠረ ነገር አስተውሳለሁ። 85 መጨረሻ ላይ ወደታች አርባጮ ሄድኩ ጊዜ ነውና ብዙም ወራት ሳልቆይ ከሱዳን በጦርነት ወቅት ተፈናቅለው ሚኖር አብዛኛው ትግሬዎች ኦሮሞም አማራም ነበር እና ሀገር ሰላም ስለሆነ ሁሉ ይመለስ ተባለ። ወደ ሀገር ውስጥ ጥሩ ተባለና መግቢያው በየት ተደረገ? በመተማ ላይ አማራና ሌላው እንዲራገፍና እዚያው አካባቢ እንዲሰፈር ተደረገ። ትግራይ የሆኑት የትግራይ ተወላጆች ወደ ጎንደር አርገው ወደ ትግራይ ግቡ ተብሎ ጎንደር መጡ። ከጎንደር ሁመራ አራፉ። ያኔ ሁመራ ኦሬዲ ወደ ትግራይ ተካልሎ ስለነበረ እዛ አካባቢ ይሰፍራሉ ተብሎ ሲጠበቅ በቀጥታ ዙረው መጥተው እንደገና 360 ዲግሪ ሰርተው አብደራፊ አራፉ። እኔ ማሰረው ደም የምትባል ከተማ ነበር ከጓደኞቼ ጋር። ይሄን ያመጣው ባይዘው የኢህዴን የኛ ድርጅት መኪና ኤሮ የሚባል ድርጅት ነበር። ዛሬ አመልድ ሆኗል። የዛሬው አመልድ ነው። በ12 መኪናዎች ነው አንዴ የገቡት። እና ያኔ ግንኙነታችን ሬዲዮ ነበር። ሬዲዮ ተደውሎ ተነገረኝ 12 መኪናዎች ከትግራይኛ ተናጋሪዎች ከሱዳን መጥተው ማለት ምን እናድርግ የሚል እኔ ኮሚቴን ሰበሰብ። ውሳኔያችን እናስወጣ ነው። ምክንያቱም ብዙ ቢያንስ ሄደ በአትሰፊያ ለእነዚያን ስደተኞች ሊይዝ የሚችል የሁመራ በሬት በጥቅም እናንተ የአካባቢው አመራሮች አልተጠየቃችሁም ወይ? እውቅና አላገኛችሁ? ማን ይጠይቃል? መጡ። ያው ታቅዶ እኮ ነው የሚሰራው። ውሳኔ ወሰን እናስወጣ ብለን ግን ከመፈጸማችን በፊት ለበላይ አካል እናሳውቅ ተባለ። ወደ ዞን ወደ ክልል ማለት ነው። እኔ ዞን አስተዳዳሪ የነበሩት ስደውል እኔ በዚህ ጉዳይ አልገባበትም አሉ። በሬዲዮ ነው መልክታችን። መጨረሻ ላይ ወደ ክልል ከሳምንት በኋላ በእኛ እውቅና ስለገቡ እንዳትነኳቸው ተባለ። ከበላይ አመራሮች ከክልሉ ማለት ነው። እዚያ በኋላ በአጭር ጊዜ ውስጥ
ከ12ቱ መኪና በተጨማማሪ በጣም በርካታ ወገኖች መጡ። እኛ ወገኖች መምጣቱን አይደለም እንቃወም የነበር ተንኮሉ ስለገባን ነው እንጂ ምክንያቱም አንገረቦንዝ ማዱ በጣም ሰፊ መሬት አለ። አሁን የሁመራ ባናትርሻል ማስምትለውን 40 50 ሺህ የሚያርሱት ሄክታር እዛ በኋላ እየመጣ የሰፈረበት ሰፊ መሬት ነበር። እዛ ማስፈር ይቻል ነበር። አውደራፊ የመጡበት ምክንያት ያው አውደራፊን እዛ በፊት ለመውሰድ አስበው በህዝብ ድምጽ ነው የተሸነፉት። ቻብደራፊ የምትባለው ምራብ አርማጭሆ ወረዳ የሚባለው በሙሉ ማለት ነው ያን ለማካካስ የተደረገ ሴራ እንጂ ቅንነት አይደለም ከሚል ነገር እንጂ የትግራይ ወገኖቻችን እንደ አይስፈሩ ከሚልም አልነበረም። ግንተንኮል ነበር አይስፈሩ አይደለም። እንግዲህ አማራው ከሌሎቹ እህት ወንድሞቹ ጋር የመኖር ሴቱም አለው። ነገር ግን መሬት ፍለጋ መስፋፋቶችን ፍትሃዊ ያልሆኑ መስፋፋቶችን ይቃወማል ነው። የትግራይ ህዝብ መኖሪያና መስፈሪያ ያስከለለው ድረስ ከአማራ ውጭ ማን ይቀርበዋል? ልክ ነው። ይሰፍር የሚችለው አማራ መሬት ነው። የአማራ ህዝብ ከትግራይ እየቀረበ የለውም። በዚያ በኩል አይደለም እኛ ነገር ነው። ግንተንኮል ነበረው። ምክንያቱም ግንተንኮል እንዳልኩ አብደራፊን ለመውሰድ እቅድ አድርገው ነበር። በእቅዳቸው መሰረት በድምጽ ብልጫ ተሸነፉ፣ ለቀቁ። የተሸነፉት በድምጽ ብልጫ ስለሆነ ያን ድምጽ ለማካካስ ነው ያን ሰው ለማስፈር ያሰቡት እንጂ መሬት ሞልቷል ሁመራ ውስጥ። በጉልበትም ካወሰዱት አካባቢ እዛ ነበረ እንጂ የወገኖቻችን መምጣትና ለማስፈር አልነበረም መነሻችን። መሬት ብቻ ለመፈለጋቸው ማሳያዎችም አሉ። ሌሎች ልክ እንደ ሁመራና ወልቃይት ለም ያልሆኑ መሬቶችን የመውሰድ እድል ነበራቸው። ነገር ግን አይ እነዚህን አንፈልግም ብለው የተዋቸው መሬቶች አሉ። እነሱን አንስተን ማየት እንችላለን። ለምሳሌ መሬት እንደማይፈልጉ ህዝቦች እንደማይፈልጉ መሬት ብቻ ለመሬት እንደሚፈልጉ ማሳያ የሚሆኑ ነገሮች ይኖራሉ። ምን አነሳቸው? አንዱ የሚገርመው የህወሓት ነገር እንደዚህ ለመጽሐፊም ስጽፍ ለሁለተኛ መጽሐፊም ብዬ ስዘጋጅ አንዳንድ ጥናት አጠና ነበር። እነዚህ ውዝግብ በሚነሳባቸው አካባቢዎች ኦፕላ የሚባል አካባቢ አለ፣ ባለማጣ ድሮ የዋጋ አውራጃ የነበረ እሱ አካባቢ ሌላ ጊዜ እመጣበታለሁ እያስባለሁ። አለማጣ አካባቢ አለ። አበርግሌ የምትባል አካባቢ አለች፣ የሰቆጣ አካል ናት። በታሪክ አበርግሌ የሚባል ወረዳ ሰቆጣ ውስጥ የለም። አበርግሌ የተቋቋመው ከ1984 በኋላ ከሶስት ወረዳዎች በተወጣጡ ቀበሌዎች ነው። 11 ቀበሌዎች ከትግራይ ድሮ በታሪክ ትግራይ ውስጥ የሚኖሩ አገውኛ ተናጋሪዎች፣ ከሰሜን ጎንደር በየዳ የሚባሉ ወረዳ ሁለት ቀበሌዎች ተቆርጠው፣ ከሰቆጣ ደግሞ አንድ ሶስት ቀበሌዎች ተቋርጠው ወደ 16 ቀበሌዎችን ይዞ ነው አበርገሌ የሚባል የተቋቋመው። 11ዱን ቀበሌዎች ወደ አገውኛ ናቸውና ወደ አገው ምድር ሂዱ ተካለሉ ሲሉ፣ የአካባቢ ግን እንደምታውቀው ብዙም በችግር የተጎዳ ምን ያለ ስለነበር ያን ያህል ከለምነቱ አንጻር በወቅቱ አላጓጓቸውም ነበር። ግን በሂደት እያዩት ሲሄዱ የአካባቢ ማዕድን ተገኘበት። አሁን እዚህ አካባቢ የወርቅ ማዕድን ቁፋሮ ምናምን አካባቢ ተገኝቶበታል። በሂደት ደግሞ ምን መጣ? የተከዜ ግድብ ተሰራ። የተከዜ ግድብ ደግሞ 90% በላይ ውሃ የሚፈሰው ዋግምራ ላይ ሆነ። እነዚህ አካባቢዎች በፍቃዳቸው የሰጧቸውን ማለት ነው። እዚያ በኋላ ደግሞ ለመንጠቅ ሞክረው ተመልሰው ደግሞ አምጧሉ። ጥቅም ሲገኝ አምጧሉ። ማዕድኑ ተገኘ። የውሃውን ጉዳይ ሳዩ እዚያ ድሮም የትግሉ ቤዝም ስለነበራቸው መነሻው የትግሉ ቤዝ ድሮም እያወቁ ነው ቀበሌዎቹን የሰጡ። ግን የማዕድን መገኘቱ የዚያ ግድብ መሰራትና የውሃ አፈሳሰስ ወደ ዋግምራ ማዘንበሉ ቆጫቸውና እንደገና የሰጧቸውን ቀበሌዎች የተወሰኑትም አምጦ ወደሚል ግባ። እዚህ የምትደመድመው ምንድን ነው? ህወሓት መሬት ለሪሶርስ እንጂ የህዝቦችን ጉዳይ ያን ያህል ግምት የማይሰጥ ድርጅት መሆኑን ነው የምታየው። ይሄ ጠቅላላ ባህሪው ነው። ወደ ጠለምት የሚባለው አሁን አካባቢ ብትሄድ ለምለሙ ወደ እሱ ይሄ ሜዳ ሜዳውን ለእርሻ ወይ ለምን የሚሆን እያስገ እንደዚህ እየጠመዘዘ ነው የሚሄዱ ተራራ ተራራውን እየተወ። ስለዚህ መሬት ፍለጋ እንጂ የህዝብ ፍለጋ የቲፒኤልኤፍ ባህሪ አይደለም። ያየኋቸው በብዙ ቦታዎች እንደዚህ ናቸው መገለጫዎቹ፣ ባህሪዎቹ። ስለዚህ የነ ኦፕላን ስትወስድ የነ አበርገሌ የነ አለማጣ የነ ወልቃይት እንደዚህ ጉዳዮች መሬት ላይ እንጂ ህዝቦቹ ላይ ያን ያህል የሚጨነቅ ድርጅት ነው ለማለት አይቻልም። አሁን እንግዲህ ስናየው የወልቃይት አካባቢ መሬት የሄደው በህጋዊ አግባብ ሳይሆን ወይም ደግሞ የመሬቱ ባለቤቶች ወይም ደግሞ ህዝቦች ፈቅደው ሳይሆን በግለሰቦችና በፖለቲካ ውሳኔ እንደሆነ የሚያሳየን ነገር ነው ማለት ነው። ሌላው እንግዲህ ወልቃይት ወደ ትግራይ ከተካለለ በኋላ ህዝቡ ላይ የሚደርሱ በደሎች ነበሩ። በ500 ሺዎች ተፈናቅለዋል፣ በ10 ሺዎች ተገልለዋል፣ በ10 ሺዎች ደግሞ የት እንዳሉም አይታወቁም። እንደው አጠቃላይ ህዝቡ ላይ ይደርስ የነበረው በደል እየደረሰም ያለው ስናየው ምን ይመስላል በእርሶ አተያይ? ወልቃይት ከ1972 ጀምሮ ህወሓት ምድሩን ከረገጠበት ጊዜ ጀምሮ የደረሱ ግፎች
ሙሉቀን ተስፋው የጥባት ዘመን አቻሜለ የወልቃይት ጉዳይና የኔ ዳገት ያበረታው ምን ግፎች ደረሱ ሚሉ ጉዳዮች በዝርዝር አስቀምጣናቸዋል። በቻል ነው በገባልክ ግን ሶስታችንም ሪሌቲቭሊ የተሻለ እንደው ሙሉቀን ምድር ላይ ወርዶ ብዙ ያናገራቸው ጉዳዮች አሉ። እኔም የተወሰነ አካባቢም ከማየው ያየሁትም ነገር ስላለ ምን ነው በመፈናቀል በመገደል በመሰወር እዛ አካባቢ የተፈጸሙ ግፎችን በዝርዝር አስቀምጣናል። በቻል ነው ልክ ግን አሁን ጥሩ ወቅት ላይ ስለደረስነ የኛን ጥናት የኛን አሳምሽን ምድር ሊያስነካ የሚችል ነባራዊ ሁኔታውን ተከስቷል። ምድር ላይ ወርደውን በደንብ ማጥናት ያስፈልጋል። የራሱ ያካዩ ልጆች አሉ ምሁራን ወጥተዋል። ምድር ላይ ያለው ነገር እውነታው ምንድነው የሚለውን ነገር ምናረጋግጥበት የበለጠ እድል ተገንታሉ ይያስባለሁ። ግን እዛ አካባቢ ያልደረሰ ግፍ አለ ማለት በጣም ይከብዳል። መፈናቀሉ ከ1972 ነው የጀመረው። የዚህ መነሻ ምንድነው? ያው እንዳልኩ ወልቃይት መውሰድ አለበት በማኒፌስቶ አስቀምጧል። ወዋት ሊወስድ ተሻገረ ገባ በግጭት ነው የጀመረው። በዚያች ለሊት ከሁለቱ ወገን በርካታ ሰው ነው የሞተው። ወዛ ላይ ቁጥራቸውን ለማስቀመጥ ሞክረናል። ወልቃይት ላይ ጦር ወልቃይት ላይ ገና መጀመሪያ የገቡበት መንደር ላይ ከተማ ላይ ወደ 18 ያካባቢ ሰዎች እንደዚህ አካባቢ ደግሞ ከቲፒኤልኤፍ ታጋዮች ሞተዋል። እዛን ጊዜ ጀምሮ ወልቃይት ህወሓት እንደታገለ ነው የኖረው። እዚያ ባሻገር ደግሞ ነበር ኢዲዩና ኢሃፓ የሚባሉ ነበሩ። ወልቃይት ላይ ኢዲዩና ኢሃፓን ተቀላቅለው የወልቃይት ልጆች ይታገሉ ነበር። ኢሃፓንና ኢዲዩን ደግሞ እንዳልሆነ አድርጎ አባሯቸዋል ህወሓት ሁላችን እንደምናውቀው። እዚያ በኋላ ከኢዲዩና ከኢሃፓ ጋር ነበራቸው ተብለው የተፈናቀሉ የተሰቃዩ ድብዛቸው የጠፋ የወልቃይት ልጆች በየቤቱ ትየላላይ ነው። ስለዚህ መከራው የሚጀምረው ከ72 ነው። እዛ በኋላ መከራው የመረራቸው የጨነቃቸው ልጆች ወደ ደርግ ተጠጉ። ከደርግ ጋር ተጠግተው ራሳቸውን ለማዳን ጥረት አደረጉ። ደርግ ሲፈርስ ደግሞ እነዚያም ልጆች ተበተኑ። ስቃዩ ምኑ ግን እየተጠናከረ ነው የሄደው። በመፈናቀል ብቻ እኔ ከ500 እስከ 700 ነው እንዲሁ የሰበሰብኩት መረጃ። ያቻም የለ እስከ 500 ይላል፣ የሙሉ ቀንም እስከ 500 ይላል። ኤንዌይ በ500 እና በ700 ህዝብ መካከል ወልቃይት ነገራችን ላይ ይህ መረጃ ያኔ ቴክኖሎጂም የለም በትክክለኛ መረጃ ቁጥሩን ሊያዝ እንደማይችል የሚታወቅ ነገር ነው። አሁን እንኳን ስናይ ማይካድራ ላይ ጥቃት የተፈጸመባቸው መጀመሪያ 600 ተባለ፣ እየቆየ ግን አሁን እንኳን ቴክኖሎጂው በሰፋበት ዘመን እየቆዩ እየጨመሩ ነው የሚሄዱት። እስካሁን ድረስ አልታወቀምና 500 ተብሎ የተቀመጠው ግርድፍ ቁጥር ነው እንጂ ከዚያ በላይም እንደሚሆን ይጠበቃል። 500 ሺህ የተፈናቀለው ነው ከአካባቢው ከ72 ጀምሮ እንግዲህ በተለያየ መልክ ነው የሚያስለቅቁት። እዚያ አካባቢ በአዋጅ አይደለም ውጣ አንተ አማራ ተብሎ አይደለም፣ እንዳይመቸው ነው የሚደረገው። በሴራ በቃ የሆነ ነገር ትሰራዋለህ፣ ይሳቀቃል፣ አይመቸውም፣ ይለቃል። ይህን ከ1972 ጀምረ ስትቆጥረው የተፈናቀለው ሰው እስከዚህ ሊሆን ይችላል የተገደለው። አሁን በየጥሻው ምናምን የወልቃይት አሁን ነጻ ሲሆን እያንዳንዱ ጥሻ መቃብር ውስጥ እንደሚገኝበት ገምታለሁ። በነገራችን ላይ የወልቃይትን አካባቢ ህዝብ ብቻ አልነበረም እንደዚያ የሚያደርጉት፣ ክልሎች ላይም የማስተዳደር ስራዎች ነበሩ። እነሱ እንዴት ያያቸዋል? እሱማ የህወሓት የስበት ማዕከል ነው። አማራን ማዳከም፣ አማራን በስነ ልቦናው መጉዳት፣ በኢኮኖሚ መጉዳት፣ ባህሉን ማዳከም፣ ይህ ጠቅላላ አማራ ላይ ሴንተር የተደርጎ የሚካሄድ ትግል ነው። ወልቃይት ላይ ብቻ የታጠረ ጥቃት አይደለም የህወሓት ጥቃት፣ አጠቃላይ አማራ ላይ ነው። ስለዚህ ወልቃይት ላይ የሚካሄደው ጥቃት ከሌላው አማራ የተለየ አይደለም። ሌላው አማራ ላይ ስታጠቀው ራሱን መጠበቅ እንጂ የወልቃይት ጉዳይ ትዝ እንዳይለው ለማድረግ የተሰራው ስራ እሱ ጥያቄ የለውም። ወልቃይትን አስነስተን ስለምንነጋገር እንጂ አጠቃላይ አማራን አንገት የማስደፋት ማደየት፣ ማሸማቀቅ፣ አንገቱ እንዲደፋ ማድረግ ለጠቅላላ ለአማራ የተያዘ የትግል ስልት ነው። ወልቃይት በዚህ ማዕቀፍ ነው የደረሰው። ችግሩ ወልቃይቴዎች ሲጠቁ አማራ የነቃው በአማራነታቸው እየተጠቁ መሆኑ ዘግይቶ ነው። በራሱ በአማራነቱ እየተጠቃ መሆኑን ዘግይቶ ነው ባይዘው የገባው። የሚደርስበት ጥቃት በኢትዮጵያዊነት አድርጎ ነበር የሚወስደው። እዚያ በኋላ ማኒፌስቶውን ሲታወቅ ድርጊቱን፣ ተግባሩን፣ ጽሁፎቹን ስናነብ የህወሓት መነሻ ለካ ወልቃይትም ሄደ የትም ሄደ አማራን የማጥፋት ጥያቄ ነው የሚለው ሌት ላይ የመጣ ግንዛቤ ነው። ህወሓት ግን ከድሮ ማስበው ነው ያልነበር የሚያደርገው። ስለዚህ ወልቃይት ላይ ብቻ የመጣ መከራ ሳይሆን በጠቅላላ አማራ ማዕቀፍ የታየ መከራ ነው ወልቃይት ቢደረሰው። እንግዲህ ወልቃይት የአማራው የማንነት ጥያቄ ሁነኛ ማጠንጠኛ ቦታ ነው። አቶ ቹቹም እንግዲህ በመጽሐፍ ላይ ዳገት ያበረታው የአማራው ፍኖት በሚለው መጽሐፍ ላይ ወልቃይት የአማራ ሁሉም ነገር ነች፣ በጣም ወሳኝ ቦታ ነች የሚል ነገር አስቀምጣልና
ምንድነው ወሳኝነቷ ወልቃይት ለአማራው? ወልቃይት ለአማራ ሁሉም ነገር ናት። ወልቃይት ሁሉም ነገር ናት ስንል ምን ማለት ነው? ወልቃይት ለአማራ ታሪኩ ከረጅም ጊዜ ጀምሮ ታሪኩን አንድ ብሎ ከሚቆጥርባቸው አካባቢዎች ወልቃይት አንዱ ናት። ስለዚህ ወልቃይት ለአማራ ታሪኩ ናት። ወልቃይት ለአማራ ከውጭ ሀገር ጋር ለሚኖረው ግንኙነት የባህር በር ናት። ስትራቴጂክ ቦታ ናት። ዓለም አቀፍ ድንበር ናት። ሱዳንን ታገናኛለች፣ ኤርትራን ታገናኛለች። እነዚህ ሀገሮች ጋር የሚኖር ግንኙነት ደግሞ ስትራቴጂክ ነው በሁሉም መስኩ። ስለዚህ ከስትራቴጂክ አኳያም ወልቃይት ለአማራ ልዩ ትርጉም አላት። ወልቃይት ለአማራ ኢኮኖሚው ናት። ሰፊ የኢኮኖሚ ምንጭ ነው። እዛ አካባቢ ያለው ሰፊ ለመሬት ነው ያለው። ሰፊ ህዝብ ሊያስተናግድ የሚችል አካባቢ ነው ያለው። በርካታ ማዕድናት ያሉበት አካባቢ ነው። በርካታ ወንዞች ያሉበት አካባቢ ነው። ስለዚህ ከኢኮኖሚ አንጻር ስታየው ወልቃይት ለአማራ ልዩ ትርጉም አለው። ወልቃይት ለአማራ ማህበራዊ እሴቱም ነው። ልዩ ልዩ ባህሎች አሉ። ወልቃይት የራሱ አካባቢው እነሱ አንዱ የአማራ ሀብታም ነው። አካባቢው በባህል ሀብታም ነው። በኢኮኖሚው ሀብታም ነው። በስትራቴጂክ ቦታው፣ በታሪኩ እነዚህ ጉዳዮች ተደምረው ስታይ ወልቃይት ለአማራ ያልሆነው ነገር ምን አለ? ስለዚህ ከዚህ ተነስቼ ነው ወልቃይት ለአማራ ሁሉም ነገር ናት የምለው። በነገራችን ላይ የህወሓት ሰዎችም አምነውት በራሳቸው ያረጋገጡት ጉዳይ ነው። አሁን ላይም እንደምናየው ህግ በማስከበር ሂደቱ ላይ መሬት አስመላሽ የሚል ቃላትን ይጠቀማሉ። ምንድን ነው መሬት አስመላሽ የሚለው? ምንድን ነው የሚነግረን ነገር? ቲፒኤልኤፍ እኮ እና የትግራይ ልሂቃን እኮ ወልቃይት የትግራይ እንዳልሆነ እኮ ወዳቸው እኮ ያውቀዋል፣ በደንብ ያውቁታል። ለምሳሌ አሁን መሬት አስመላሽ አሉ። የምታስመልስ የሄደብህ አካል አለ ማለት ነው። የወሰዱት ነገር አለ ማለት ነው። በራሳቸው ያምናሉ። ስለዚህ የሄደበትን ነገር ሊያስመልስ የወጣ ሀይል አለ ማለት ነው። ይህ አንዱ የማመኑ ምስክር ነው። ብቻ አይደለም አሁን በሺዎች የሚቆጠሩትን አሁን ነገ መረጃው ሲወጣ እናየዋለን እንጂ በሺዎች የሚቆጠሩ አማራዎችን ጨፍጭፈው ሄዱ። ይህ አካባቢ የኔ ነው ካሉት ዘርፈው ሄዱ፣ ገለው ሄዱ፣ ጨፍጭፈው ሄዱ። ይህ ቦታ የነሱ ከሆነ ለምን የሚጨፈጭፉት? የሚመለሱበት ከሆነ እኒህ ሰዎች አይመለሱም ማለት ነው። ሰው የራሱን ነገር እንዴት ይገላል? እንዴት ይጨፈጭፋል? የራሱን ህዝብ እንዴት ገለው ይሄዳል? ስለዚህ ይህን ያህል ዲስትራክሽን ፈጥረው የሚሄዱት ያን አካባቢ የነሱ እንዳልሆነ ስለሚያውቁ እንመለስበታለን ብለውም ስለማያስቡ ነው። አስመላሽ ሲሉም እያመኑ ነው። የቀማነው ነገር ነበር ያለ ያስመልሱ እየታገሉ ነው እያሉ ነው። እና የሚደንቅ ነገር አይደለም። እና ግልጽ መሆን ያለበት ምንድን ነው ወልቃይት ላይ ህወሓቶች ብዥታ የለባቸውም። የማን ነው በሚለው ለማለት ካልሆነ በስተቀር የሚያደናግሩት የአማራ ስለመሆኑ አይጠራጠሩም። ግን ያስፈልገናል የሚል ውሳኔ ላይ ደርሰዋል። በዛ መልኩ ብናየው ነው የሚሻለው። ወደ እርስዎ አብደራፊ አካባቢ የነበሩበትን ነገር ልናስታውስ ነው። መጽሐፎት ላይም ይጠቅሱታል። ለዚህ መጽሐፍ እንድጽፍም መነሻ የሆነኝ ነገር የሚሉት ነገር አለ። እሱ ምንድን ነው? መነሻ የሆነች ቅድም የጠቀስኩልህ ነገር ናት። ያቺ በሰፈራ መጥተው አብደራፊ ሲቀመጡ እናስወጣቸው ስንል እኛ እናስወጣቸውን ያልኩበትን ፐርስፔክቲቭ ቅድም ነግሬያለሁ። እንደ ወገን ላለመቀበል አይደለም፣ ተንኮሉ ስለገባን ነው። እዛ በኋላ ከላይ የተሰጠን ምላሽ ግን እረፉ ነው። እንግዲህ እረፉ የሚለው ኢህዴንም ቢሆን የአማራ ህዝቦችን ላይ ብሎ ኦፍኮርስ ኢህዴኖች አብዛኛዎቻችን የአማራ ልጆች ነን። በታሪክ አጋጣሚ ግን ለአማራ ህዝብ ብለን አለም ያን የታገል ነው። ለኢትዮጵያ ነው። የኢትዮጵያ ህዝቦች ዴሞክራሲያዊ ንቅናቄ የሚል ኢህዴን ውስጥ የተሰባሰበ ኃይል በዚህ መልኩ ነው። ኢትዮጵያ የሚል ስሌት ነው ያለው። ያም ሆኖ ግን የተወለድ ነው የአማራ ልጆች ነው። የጎንደር ልጆች፣ የጎጃም፣ የሸዋ፣ የወሎ ልጅ ነው ያለው። ስለዚህ ምንም እንኳ በኢህዴን ማዕቀፍ ውስጥ ብትሆን የተወሰነ ነገር ይኖርሃል፣ አካባቢ የሚጎትት ነገር ይኖራል። ኢህዴን ደግሞ ያኔ ይፋ አልሆነም እንጂ የሀገሪቱ የፖለቲካ እሳቤ ወደ ብሔርተኝነት እየሄደ መሆኑ ግልጽ ነበር። የአማራ ህዝብ የግድ ብሔሩ ድርጅት እንደሚያስፈልገው ይፋ እየወጣበት ቅርብ እየሆነ የመጣበት ጊዜ ነበር እና ኢህዴን ወደ ብአዴን የመቀየሩ እንትንም እየደረሰ ነበር። ስለዚህ ረፉ ያለን በአማራ ህዝብ ተመርጦ ወንበር የያዘው ኢህዴን ነው፣ የኢህዴን አመራር ነው። እና ያኔ ረፉ ስንባል እንዴት አማራን ወክሎ የሚመራ አመራር ያለ አግባብ አንድ ነገር ተፈጸመ ስንል እንደዚህ የሚልን ለምንድን ነው? ስለዚህ ከዛች ጊዜ ጀምሮ በምችለው ልክ ታሪክ ጽፌ እንደማልፍ አንድ ሀሳብ ሆነ። በማስታወሻ እያስኳቸው ነበር መጠባይዘ ዋና ዋናዎች ከዛ ጊዜ ጀምሬ በውስጥ ያለ እና አንዱ መነሻ የሆነ ምንድን ነው ለአማራ ህዝብ ኢህዴንም ቢሆን ስሙ ወደ አማራ ድርጅትነት እያመራ ያለ የድርጅት አመራር አማራ ተገፋ ብለን ጥያቄ ስናቀር እንዴት ረፉ ይለናል? ይህ ነገር እንዴት ነው የሚል ነገር
ነገር ማንቆራቆር ጀመርኩ። እዛን ጊዜ ጀምሮ በሚችላቸው ልክ ሐሳቦችን ያደረጃው እየሰሰውኩ መጣው። ይሄ መጽሐፍ በ2007 ነው አወጣውለው ያትም የነበረው እየጻፈ ስለመጣው ማለት ነው። ጊዜው ያልፈቀደ ሆኖ እዚያው ላመጹ መጣ። እነሱም ተጨማመሩ ወደዚህ መጣና መነሻ የሆነችኝ እንደምጽፍ ያብደራፊ ሰፈር አላት እና ለሷ የተሰጠ ይመልስ ሆዋት ወልቃይትን ወስዶም በቀኝ አላለም። ቢችል ሌሎችንም መጨመር ይፈልግ ነበር እንደ አብደራፊንና ካርታዎችንም የቅርብ ትውስታዎቻችን ናቸው መሬት ላይ ያልወረዱ ግን አየር ላይ ካርታዎች እየተሰሩ ህዝቡ እንዲለማመዳቸውና የኔ አይደሉም እሚል ስሜት እንዲያድርበት ቦታዎችን ለምሳሌ ራስዳሽን ተራራ በትግራይ ውስጥ ተካለው ምን መለከተው ካርታ ነበር ስለሱ ምን ይሉናል? ካርታው አይደለም አሁን ችግሩ። ካርታውም አንድ ጊዜ ነው ብሎ ስለታል እሱ አይደለም ችግሩ። ከካርታው ውጭ ብዙ ጊዜ በብአዴን ካድሬዎች ይታዘቡኛል ተከራክሬያለሁ። ህወሓት በደንበር እንጂ ወልቃይት የሚለው በሐሳቡ መተማ ማድረስ ነው። በተግባር ለመድረስ የሚፈልገው መተማ ላይ ነበር። ይሄን አሁን ላንተ ሳይሆን መንገር መድረክ ላይ የተናገርኩት ነው የታገሉ። ምክንያቱም ድርጊቱ የሚያሳየሱ ነው። ካርታማ ዋንስ የኔ ነው ብሎ ምን ታደርጋለህ የኔ ነው ብሎ ስለታል በቃ። ያን አይደለም ብለ ታግለ ማሸነፍ ጉዳይ ነው። አደገኛው ሁኔታ የነበረው ከካርታው ውጭ የወሰዳቸውና ሊወሰዳቸው በቅድ የነበሩ ቦታዎች ለምሳሌ ጸገዴ ያልኩ ቦታ ጸገዴ አንድ ጸገዴ የሚባል ወረዳ አለ። ከፈለና ጸገዴ አለ። ጸገዴ በማኒፌስቶ ውስጥ የለም። ኋላ ያካባቢው ወሳኝነት ጸገዴ ማለት አጥንቶ ለመጨመር ይላል። ለአሁን ጦርነት የተጀመረችበት ቦታ ማለት ነው። ክራተር የምትባለው ቦታ ሷናት ሷና ለሁለት የሰነጠቀው ይሄ በካርታ የለም። ራስዳሽንም ወንስ በካርታ ካስገቦ ችግር የለም እኮ በቃ ተታገልበታል። የወልቃይት ጉዳይ እኮ ችግር የለውም በካርታ አስገብቶታል ተታገልበታል። በካርታ ሳያስገባ የወሰዳቸው ቦታዎች እና በሐሳብ ሊጠቀልላቸው የነበሩ ቦታዎች ነው አደገኛ። አሁን አብደራፊ ያልኩ ካርታው ላይ የለም። አሁን ሰው ያይና ቤንሻንጉልና ትግራይን ካርታ በመግጠም ጎንደርን ከሱዳን ይለየዋል። አይተው ከሆነ ካርታው ብዙ ሰው የሚመስለው እስከ መተማ እስከዚያ የትግራይ ድንበር ይመስለዋል። አይደለም ቤንሻንጉልን ነው አመጥቶ ከትግራይ ጋር የገጠመው። በሂደት ምን ሊያደርግ ነው? እየገፋ ቤንሻንጉል ድረስ ይደርሳል፣ ግድ ቦታ ሀሳብ ይደርሳል ማለት ነው። ስለዚህ በአጭር ጊዜ በመድረክም የተከራከርኩበት በጣም እርግጠኛም የነበርኩትኝ ህወሓት ጓንግ የሚባል ወንዝ አለው በትንሹ አሁን ምዕራብ አርማጭ ወረዳ የምንለው ማለት ነው። እስከሱ ነበር ደንበሩ። ይህን መድረክ ላይ ተከራከር ያለው ይህን ምለው ደግሞ ዝም ብዬ አይደለም፣ ተግባራዊ እንቅስቃሴዎች ነበሩ። አብደራፊ የሚባለውን ያኔ በድምፅ አሸንፎ ቢሆን ህወሓት ያኔ አብደራፊ የምትባል መንደር ብቻ ነው ያለች። ዛሬ ምዕራብ አርማጭ ወረዳ የሚባለው አታውቁ ካልሆነ በስተቀር አንድ ወረዳ ምልህ ነው ሙሉ ወረዳ ምልህ አሁን አንዲት መንደር ብቻ ነው የነበረችው። የት እስኪደርስ ድረስ መተማ እስኪደርስ ድረስ እንግዲህ መቶ ምናምን ኪሎ ሜትር ይሆናል። አንዲት መንደር ነው ያለች። ያችን መንደር ያሸነፈ ይህም ቦታ በሙሉ ይይዛል። አብደራፊን እኛ ያኔ ባንይዝ እስከ መተማ እንነቅላለን። ይሄ ምዕራብ አርማጭሆ የሚባለው በሙሉ ህወሓት ይሆን ነበር ማለት ነው። ስለዚህ ያችን ቦታ ተሸንፎ በሂደት ሌላ ሰው አስፍሮ ለማካካስ ጥረት ማድረግ የቲፒኤልኤፍ እቅድ እስከ መተማ ነበር የሚለውን በጣም እርግጠኛ ነበርኩ። ስለዚህ ካርታው መብቱ ነው አድርጎታል። እስካልዋን ብሏል፣ አልተሳካም፣ የተመለሳለ በዚህኛው ተሳክቶለታል። እና ችግሩ ካርታ አይደለም። ካርታ ያደርጋል፣ እንታገልበታለን። አደገኛው ግን ካርታም ላይ የሌለ የእኛን የልብ ትረታ እየለካ በተለይ የኢህዴንን የልብና የብአዴንን የልብ ትረታ እየለካ ያጠቃለላቸውና ሊያጠቃላቸው አስቧቸው የነበሩ ቦታዎች ናቸው በጣም አደገኛ የነበሩት እንጂ የካርታው አይደለም። የሚገርመኝ ከካርታ ውጭ የተሰሩት ስራዎች ናቸው። የምናከብራችሁ ተመልካቾቻችን፣ በወቅታዊ ዝግጅታችን የወልቃይት ጉዳይና እንዴት ነው በህወሓት ተነጥቆ በትግራይ ክልል ውስጥ እንዲካለል የተደረገው የሚሉና ሌሎች ጉዳዮችን ነው እያየን የምንገኘው። እንግዳችን አቶ ችቹ አለባቸው ናቸው። ሌላው የምናየው ነገር እንግዲህ እያደረም እየዋለም የወልቃይት የማንነት ጥያቄ እየበረታ መጥቷል። ኮሚቴም ተቋቁሞለት በእነዚህ ኮሚቴዎች ላይ ወይም ደግሞ የማንነት አስመላሽ ኮሚቴዎች ላይ ይደርስ የነበረው እንግልት ምን ይመስላል? ስናስታውሰው ይሄን አይደለም እኔ ዓለም አቀፉ ማህበረሰብ የሚያውቀው ይመስለኛል። ለ2000 የጎንደር አመፅ መቀስቀስ የምጭሳት የሆነችው ወልቃይት ኮሚቴዎች ላይ የደረሰው በደል ነው። አሳዷቸዋል፣ ገሏቸዋል፣ አፈናቅሏቸዋል፣ ያላደረጋቸው ነገር የለም። ስለዚህ የቻለውን እዛው አጥፍቷል ወልቃይት ውስጥ፣ ያልቻለውን ደግሞ ጎንደር ድረስ መጥቶ ይዘ ታሪክ ሲመጣ ጊዜው ሲደርስ ይወጣል እንጂ
ህዋት ሱዳን ውስጥ ሁላ የገባ ከሱዳን ደህንነቶች ጋር በመሻረክ ብዙ ወልቃይቶች ናጥፍታ ብዙ ወልቃይቶች ጠፍተዋል። ካሁን በኋላ ጊዜዎች እየተገለጡ ስለሚሄዱ እነቱ ይወጣል። ስለዚህ ህዋት ጥፋት የፈጸመው ወልቃይቶች ላይ ወልቃይት ምድር ላይ ብቻ አይደለም፣ ሱዳን ውስጥ ፈጽሟል፣ ጎንደር ውስጥ፣ ኢትዮጵያ ውስጥ፣ አዲስ አበባ ውስጥ ያሳደደ ዘራቸውን ለማጥፋት ያልሰራው ስራ የለም። የኮሚቴዎቹ ግልጽ ነው ብየም አ ሌላው በወልቃይት ጉዳይ አሁናዊ የአማራው ጥያቄና እንቅስቃሴ ምን ይመስላል? አሁን የወልቃይት ጥያቄ ኮሚቴ ከሚባለው ጅ ወጥቷል። ኮሚቴ ኖረ አልኖረ አሁን የወልቃይት ጥያቄ የአማራ ህዝብ ጥያቄ ሆኗል። የሙሉ የህዝብ ጉዳይ ሆኗል። የህዝብ ጥያቄ ሆኗል። አሁን ኮሚቴ የወልቃይት ኮሚቴ አለህ የለህም ደንተው አይደለም የአማራ ህዝብ ቢኖርም ባይኖርም እሱ ብቻ አይደለም የክልሉ መንግስት የክልሉ ብልጽግና ፓርቲ የሱ ጉዳይ አድርጎ ወስዶታል። እንግዲህ እንደምታውቀው ሄደና ብአዴን ነው ይሄን ትርምስ የፈጠሩት ይሄን ችግር የፈጠሩት። ብአዴን ደግሞ ወደ አዴፓ ከተቀየረባቸው አንዱ ትልቁ ምክንያት ብአዴን የአማራን ህዝብ ጥያቄ ማስተናገድ አልቻለም የሚል የውስጥ ትግል ተነስቶ አንዱ ደግሞ እነዚህ የወሰነ የማንነት ጥያቄዎች ናቸው ብአዴን ለሁለት የሰነጠቁት። ስለዚህ አሸናፊው ኃይል ይሄን አጀንዳ ይዞ ነው ያሸነፈው። የተሸነፈው ተንጠባጥቦ ቀርቷል። ስለዚህ ያሸነፈው ኃይል አንዱ አጀንዳ አድርጎ ይዞት የተነሳው የወልቃይት የወሰነ የማንነት ጥያቄ ስለሆነ ብልጽግና ፓርቲ ይህን ትልቅ የህዝብ አጀንዳ አድርጎ ነው የወሰደው። የክልሉ መንግስት ይህን ትልቅ የህዝብ አጀንዳ አድርጎ ነው የወሰደው። ስለዚህ ከአሁን በኋላ የወልቃይት ጥያቄ የወልቃይት ተወላጅ ጥያቄ አይደለም፣ የኮሚቴ ጥያቄ አይደለም። የ40ና የ50 ሚሊዮን የአማራ ህዝብ ጥያቄ ነው የወልቃይት ጥያቄ። አሁን ላለው ግጭትም እንደ መነሻ ጥንስስ ሊቆጠር ይችላል እኮ የወልቃይት ጉዳይ። ምክንያቱም ሐምሌ 5 ኮሎኔል ደመቀ ዘውዱ የህወሓትን አገዛዝ በቃኝ ብሎ ከህዝብ ቀድሞ የሰበረ ወልቃይት ላይ የሚፈጠረው ግፍ ስላንገሸገሸው ስለሆነ የወልቃይት ጉዳይ አሁን ላለው የህግ ማስከበርምና የህዝቡ ላገኘው ድልም እንደምንሻ ሊሆን አይቆጠርም ወይ? እንዴት ያዩታል በርሶ እይታ? ለጠቅላላ የኢትዮጵያ ህዝብም ለአማራ ህዝብ ወልቃይት የለውጥ ፍላጎት የአመፅ ጥያቄ የወልቃይት አንዲት በጣም ማከታተያ ጉዳይ ናት። ለእኔ ትልቁ ጉዳይ ከዛ በላይ የተሰራው በደል ነው። የአማራ ህዝብ በማንነቱ ብቻ በብዙ ጉዳዮች በደል ደርሰውበታል። በኢኮኖሚው ብትሄድ፣ በማህበራዊ ጉዳይ ብትሄድ፣ በስነ ልቦናው ብትሄድ፣ በሚሊታሪው፣ በደህንነቱ ከጨዋታ ውጭ እንዲሆን ብዙ ስራዎች ተሰርተዋል። ብዙ ስራዎች ተሰርተዋል። ከዚያም በላይ ማንነቱ፣ ወሰኑ፣ መሬቱ በብዙ አቅጣጫ የተመቻቸቀበት በዚህ ብሶት ውስጥ ያለ ህዝብ፣ በዚህ መከፋት ውስጥ ያለ ህዝብ መጨረሻ ላይ ደግሞ ወልቃይት እንደ እንትን ሆና እንደ የብሶት ማስተንፈሻ አለች አይደል? ማቀጣጣያ ሆና እንጂ ያገለገለችው የአማራ ህዝብ በወልቃይት ብቻ አይደለም። ለዚህ ለውጥ የተነሳ እሷ ክብሪት ሆነች። አንዱ ከበደሎቹ ውስጥ አንድ ሆና የምትጠቀስ ነገር ናት። ግን እንትን ሆነችው፣ ክብሪት ሆነችውና ለዚህ አበቃችው። ለአሁኑ የቲፒኤልኤፍ ወረራ መቀልበሻም ድንበር የሆነው ወልቃይት አካባቢ 2008ም እንዲቀጣጠል ሆና ምክንያትም ያደረገችው እቺ የወልቃይት ጉዳይ ናት። ግን ወይ እሷ ማቀጣጠያ እንጂ የጠቅላላ ብሶት ጉዳይ ነው እንደ መነሻ ወይም ማቀጣጠያ ማቀጣጠያ ነው እንደ የወልቃይት ጉዳይ። ሌላው የወልቃይት ጉዳይ ከኮሚቴ ወጥቶ የህዝቡ እጅ ላይ ወድቋል አሁን ብለውኛልና ቀጣይ የወልቃይት ዕጣ ፈንታ ምን መሆን አለበት ይላሉ? ሊሆን የሚችለው እና እንደ መፍትሄ የሚወስደው አንድ ወዳጄ ውጭ አለ እዛ ላይ የጠቀስኩት ያሬድ ጥበቡ ከሱ በላይ ነው አንድ መፍትሄ የጨመረሁበት። እኔ አቶ ያሬድ ምንድን ነው የሚለው ስታተስ ኮ የሚላለ ወደ ነበረበት ይመለስ እና ህወሓት እዚህ አካባቢ ይወገድ መጀመሪያ ነው የሚለው ህዝበ ውሳኔ በህዝብ ይወሰን እንኳ ቢባል ማለት ነው። ኦኬ ህወሓት አሁን ተወገደ። አሁን በአቶ ያሬድ አካሄድ ከሄደ ህዝበ ውሳኔ ሊመጣ ነው ማለት ነው። አይሰራም ማለት ነው አሁን ይሄ ነገር። ምክንያቱም እዚያ አካባቢ ቅድም የሰራናቸው ሻጥሮች አሉ። እኔም ማምነው የወልቃይት ጉዳይ የአማራ ህዝብ አጀንዳ ሆኗል። አሁን የአማራ ህዝብ በዚህ ተነቀል ብትለው የሚነቀል አይደለም። ይህ ማለት ግን የአማራ ህዝብ በህግና ስርዓት አይገዛም ማለት አይደለም። አሁን ላለው መንግስትም እሱ አትቀሙኝ አትንኩብኝ እንጂ በስርዓትና በህግ አልጠየቅም አይልም። የአማራ ህዝብ የስነ መንግስት ስነ ልቦና ያለው ህዝብ ነው። መንግስት ለስነ ልቦናው ያስተዳደር ስነ ልቦናው የዳበረ ህዝብ ነው። አሁን ጥያቄ አማራ ህዝብ ተቀምቻለሁ፣ በጉልበት ተወስጃለሁ፣ መልሱልኝ ነው።
ራሱ ዋት በቆሰቆሰው ተሳሳተ ጦርነት ተለብልቦ አካባቢው ለቋል። ይሄ ጥያቄ ደግሞ እንዳልኩ ከጥቂት ቡድኖች ወጥቶ ያማራ ህዝብ ማለት። ስለዚህ ከድሮ ጀምሮ የሚንሲስት ማደርገው መፍትሄው ጉዳዮቹን ወደ ነበሩበት መመለስ ነው። ምን ማለት ነው እንደዚህ ስለ? ኦኬ ወደ ነበሩበት መመለስ ዋት ከሆነ ተወግዷል ሊሆን ይችላል። እሱ አይደለም ወደ ነበሩበት መመለስ ማለት። አንዱ ወልቃይት በነበረበት አስተዳደር ስር መጀመሪያ መቀመጥ አለበት ጎንደር ውስጥ። ሁለተኛ የነበረው ህዝብ ዙሮ መመለስ መቻል አለበት። ከ500,000 ህዝብ በላይ ተፈናቅሏል። ከ72 ዓመተ ምህረት ጀምሮ ይሄ ህዝብ ወደ ይዞታው መመለስ አለበት። እዛ በኋላ የህዝብ ድምጽ ውሳኔ ሊሰጥ ይችላል። ህዝብ ሊወስን ይችላል። አፈናቅለ 500,000 ህዝብ አሁን ባለው ህዝብ ውሳኔ ይካሄድ ማለት ፍትሃዊም አይደለም። የተበደለ ህዝብ እንደተበደለ ይኖር ነው ውሳኔው? ህዝቡ ከመሬቱ ላይ የለም አሁን የለም ተፈናቅሏል። ስለዚህ ስታተስ ኮ ወይም የነበረው ይጠበቅስልን የህወሓትን መወገድ አለመወገድ ብቻ አይደለም። ከወልቃይት ወይም የወልቃይትን አስተዳደር አዙረ በጎንደር ውስጥ ማድረግ ብቻ አይደለም። በጎንደር ማድረግ ወደ ህዝብ ውሳኔ ከሄድ ካሁን ባለው ህዝብ ውሳኔ የሚሰራ ነገር የለም። ስለዚህ ወደ ነበረው ይመለስ ስንል የተፈናቀለው ህዝብ መመለስ አለበት። ከ500,000 ህዝብ በላይ ተፈናቅሏል። እሱ ወደ ቦታው ይመለስ። አሁን ያለው የትግራይ ህዝብም ይኑር፣ የትም ይባረር ይፈናቀል ልንል አንችልም። እዛ በኋላ ይሰራበት፣ ህዝቡ ይምከር፣ ከታሪኩም ከባህሉም ከህግም ከፖለቲካ ተነስቶ ድምፅ ውሳኔ ይሰራበት። ብቸኛ መፍትሄ የሚሆነው ይሄ ነው። ትግራይ ህዝብም አሁን ያለው ይኖራል፣ አማራ ደግሞ ከወንድም እና እህት የትግራይ ህዝብ እኮ ህዝባችን ነው ሊኖር ይችልበታል። አሁን ያለው ብቻ ሳይሆን ነገም እኮ ሊመጣ ይችላል። የትግራይ ህዝብ ሊኖር ይችላል፣ አገሩ ነው። እኛ ያልነው ጉልበትን መቀማትን ተው ነው እንጂ አገር አይደለም አትኑር ልንል አንችልም። አሁን ያለው ይኖራል፣ ኔክስት ሊመጣ ይችላል። ግን ያለው ኢሹ ያለው ችግር እንዴት እንፍተው? እንዴት እንፍተው? ነገሮች ወደ ነበሩበት ይመለሱ፣ ወልቃይት ወደ ጎንደር ይመለስ፣ የተፈናቀለው ህዝብ በህወሓት አገዛዝ ይመለስ። እዚያ ሁኔታዎች ከተረጋጉ በኋላ ህዝቡ ይወስን። ይህ እንዲሆን ከመንግስትም ከህዝብም ምን ይጠበቃል ይላሉ? እኛ ወጣቶች፣ ፖለቲከኞች፣ ጠቅላላ የአማራ ህዝብ ስታተስ ኮ ይከበር የሚለው ላይ ማጠንከር ያለበት ይመስለኛል። ሁሉም ነገር ወደ ነበረበት ይመለስ፣ እዚያ በኋላ ህዝቡ ይወስን። መንግስትም ይህን ጉዳይ ማክበር ያለበት ይመስለኛል። ሁኔታዎች ወደ ነበሩበት እንዲመለሱ ሁኔታዎችን ማመቻቸት አለበት። የተፈናቀሉ ዜጎች፣ የተገደሉት፣ የታፈኑት፣ እነዚህ ሁሉ ሁኔታዎች ተጣርቶ በተለይ በህይወት ያሉት፣ በየሀገሩ ተሰደው ያሉት፣ በየአካባቢ ተበትነው ያሉት ወልቃይቴዎች ወደ የአካባቢያቸው እንዲመለሱ፣ እዛ በኋላ ህዝቡ የሚወስነው ተግባራዊ እንዲደረግ፣ ይህንን አቅጣጫ መንግስት የማመቻቸት የማስተባበር እና ፍጻሜ ላይ ማድረስ ነገር ያለበት ይመስለኛል። ከዛም በላይ ግን የአማራ ፖለቲከኞች፣ የአማራ አክቲቪስቶች፣ የአማራ ወጣቶች ይህን ጉዳይ በተረጋጋና በሰከረ መልኩ በዚች ነጥብ ላይ ብቻ ተመስርተው ወልቃይት ላይ ትግል ማድረግ የሚያዋጣ ይመስለኛል። እንደዛ ነው ማስበው። አቶ ቺቹ አለባቸው ስቱዲዮአችን ድረስ ተገኝተው ስለ ወልቃይት ጉዳይ ሰፋ ያለና እርስዎን በአካባቢ ስለነበሩ ምስክርነትዎን እየሰጡ ነው ቆይታ ያደረግን። የምናከብራችሁ አድማጮቻችን፣ በዛሬ ወቅታዊ ፕሮግራማችን የወልቃይት ጉዳይና ተያያዥ ጉዳዮችን ነው እያነሳን ቆይታ ያደረግነው። አሜን አዳባ አረጋው ነበርኩ። ሰላም።